ሰላም እንዴት ናችሁ? የአክሳቲው ቤተሰቦች ዛሬ ደግሞ ይህን የመሰለ ስፖንጅ ኬክ በስትሮበሪ አድርጌ ነው የጋገርኩት። ከዳልጋኖ ኮፊ ጋር አብረን እናዘጋጃለን። ስፖንጅ ኬኩን ለመጋገር የተጠቀምኩት 2 ኩባያ ነጭ ዱቄት ነው እና 1 ቴብል ስፑን ደግሞ ቤኪንግ ፓውደር፣ ቁንጥጫ ደግሞ ጨው አድርጌ እነዚህ ሶስቱን አንድ ላይ አቀላቅላቸውና አስቀምጠዋለሁ። አንድ ኩባያ የገበታ ቅቤ ጨው የሌለው የገበታ ቅቤ ነው የተጠቀምኩት እና ሬሲፒው የሚለው አንድ ከግማሽ ኩባያ ስኳር ነው። እኔ ግን ካሁን በፊት ስሰራ ስኳሩ በጣም ስለበዛብን አንድ ኩባያ ብቻ ነው የምጠቀመው። ቅቤውና ስኳሩን በደንብ አድርገን ቢያንስ ለ4 ለ5 ደቂቃ መምታት አለብን። እንደዚህ ደግሞ ስንመታ ብዙ ጊዜ ያው እንደምታውቁት የምንመታበት እቃ ላይ ይለጠፍና በደንብ ላይ ዋሃድ ስለሚችል በደንብ አድርገን በማንኪያችን እየጠረግን ወደ መሃል አድርገን ደግሞ በደንብ እንመታዋለን። አሁን እንደምፈልገው ስለሆነልኝ 4 እንቁላል ነው ያዘጋጀሁት፣ ግን በየተራ እያደረኩኝ ነው የማዋህደው ማለት ነው። አሁን እዚህ ጋር እንደምታዩት ትንሽ ቀጠን እያለ እና ደግሞ እንደ መከፋፈል ያለ ይመስላል አይደል? አሁን እንደዚህ የሆነ ስኳሩን ስለቀነስኩት ነው። ስለዚህ ምን ማድረግ እንችላለን? 1 ማንኪያ የፍርኖ ዱቄት አድርጋችሁ መሃል ላይ ማለት ነው፣ ሁለተኛውን እንቁላል ካረጋችሁ በኋላ ብታረጉት ይስተካከላል። ያው ስኳሩ እንደነገርኳችሁ በጣም ተጽዕኖ አለው፣ ግን ያው ደግሞ በጣም ጣዕሙ ደግሞ በጣም ስትሮንግ ስለሆነ መጣፈጡ ለዛ ብዬ ነው የቀነስኩት እኔ። 2 ቴብል ስፑን ደግሞ ቫኒላ አድርጌያለሁ። አሁን ዱቄታችንን እያደረግን ቀስ እያልን ደግሞ እንመታዋለን። ያው ብዙ ሰዓት አልመታሁትም፣ ግን ያው እንዲዋሃድ ብቻ ያህል ነው ያዘጋጀሁት። ደግሞ 1 ኩባያ ወተት ወይም ደግሞ 1 ኩባያ በተር ሚልክ ነው መጠቀም የምችሉት፣ ግን እኔ አሁን በተር ሚልክ ስለሌለኝ ወተቱ ላይ 1 ማንኪያ ሎሚ አድርጌ አስቀምጨው ነበረ። እሱን ነው የምጠቀመው እና ዱቄቱንና ወተቱን ተራ በተራ ነው የማደርገው በደንብ እንዲዋሃድልኝ ማለት ነው። ያው እንደምፈልገው ሆኖልኛል። አሁን ይበቃዋል። መጋገሪያዎቼን አዘጋጅቻለሁ። ቅቤን በደንብ ስላለው ብዙም ስለማይዝ እኔ ፔርሻም ፔፐር ብቻ ነው ያደረኩት። አንዱን እንደዚሁ ምንም ሳላደርግ አዘጋጅቼዋለሁ። ደግሞ የቀረኝን ደግሞ ሊጡን እዚህኛው ላይ አደርገዋለሁ።
ያው እንዳያችሁት በምስሉ ላይ ይሄኛውን መጋገር የፈለኩት በስትሮበሪ ስለሆነ ስትሮበሪዎቹን ቀጫጭኑ አድርጌ ከትፋቸዋለሁ። ካሁን በፊት ይሄኛውን ቀጠን ባለ ሊጥ ላይ እንደ ፓንኬክ በሆነ ሊጥ ላይ ሞክሬው ነበርና እንትን ስትሮበሪው ወደ ውስጥ ይገባል እና ለዚህ ነው። እዚህኛው ላይ ግን እንዳያችሁት ሊጡ ወፈር ያለ ነው፣ ቆንጆ ነው። ስለዚህ ከላይ ቁጭ እንዳለ ይበስልልናል ማለት ነው። የስትሮበሪው ደግሞ ሙቀቱ ሲገባ በጣም ልዩ የሆነ ጣዕም ነው ያለው እና ደግሞ የስትሮበሪውን ይወስደውና ሊጡ በጣም ሞይስት ይሆናል። በጣም ሶፍት ነው የሆነው ኬኩ። በጣም ከምነግራችሁ በላይ ነው የወደድነው። አሁን ደግሞ ኬካችን ስፖንጅ ኬካችን እስከሚቀዘቅዝ ኮፊያችንን እናዘጋጃለን። ያው እንደምታውቁት 2 ቴብል ስፑን ነው የሚለው። እኔ የተመቸኝና ሁሌ የማደርገው 1 ቴብል ስፑን ኮፊ ካረኩኝ 1 ቴብል ስፑን ደግሞ ስኳር አደርግና 2 ቴብል ስፑን ነው ማደርገው ውሃ፣ ሙቅ ውሃ ማለት ነው። ያው ከለሩን እስከሚቀይር ድረስ በደንብ እንመተዋለን። በሞቀ ወተትም መጠቀም ይቻላል፣ በቀዝቃዛም ወተት። እኔ በሁለቱም ይመቸኛል። እኔ ለውጥ አላየሁበትም። በፈለጋችሁት ማድረግ ይቻላል። አሁን እናቀርባለን ያዘጋጀነውን። ያው ስትሮበሪያችንን ትንሽ ቆንጆ አድርገን እንከትፈውና ስንከትፍ ያው እስከ መጨረሻው ድረስ አንከትፈውም፣ እንደዚህ ቆንጆ እንዲሆንልን ማለት ነው። ስኳርም አልበዛበትም። በጣም ለስላሳ ነው። እኔ በጣም ነው የወደድኩትና ብትሞክሩት በጣም ደስ ይለኛል። ይኸው እንደዚህ አድርገን እኛ መክሰሳችንን ተመግበናል። ስለተከታተላችሁኝ አመሰግናለሁ።